مزافو هيو تاريكون بيتشا على مني تازو كوبات النجار نواس كمتر الله جو بنالوا كده راسيو باشاكر زاوس سنانا بيمن ناقين ياچو بزو مسراتاي خاصة بوتشالوت بزو لكن بارات كفر قاچو يمجمعوا دراسيو لمن بزيرس لين الساسة يمجمعوا ولتني أصاب دعمو يدراسيو يتبرت هكذا تشوش من دناچو من تبرت هترقو يسافو لزوجتني عمل كدعمو على موس من لماس شكبتلو لزي تبرد يمياس فرقو مسراتاي نكر لماس شكبتلو سببتل على موس من دنو كذا بترفع مترشح لي يمس عفو أتكلم يجتو مني مسفر من الذي أردت مسفر أرجعنو مستوي قصة تاون يدرسس يمنعه من الوقت يمجمع رأولي سهل بولداوي صوفوتشن كما كربلاي سو يمسي لحشو نقرش لو قصة بحرياتون يمسي لبث يراسون كالات أكنا برو يميا كربلبث سوچن لما مارك يميسلاچو سئلاوي مگلچاوچ نزال نزال كله ادرغو راسون كماقرب يلك راسون يمجمرو توانای ابروت تاريخون يفصموت دگمو سوچ راساچو ليلا توانای ادرغو درستو لي وينم ايل بولداوي صوفو لي ياسكمتو نگر منالبات اكبابيو اي بالين مسمر يمتاكو سوچ بزوچاچو تاقالاچونا اني طيقيو الله كاربكوت بوخالا زليت كمطوت سموچنا اون لي بوتاو لي يالو سم تكيرون ويسال تكير مار دكتور يالسو له تاساب سنوب تكيرون ويسال تكير ال تكير اونن درس زري ستيرو بتيرو زليت تصافون مصافون غصتاون يزاچو يمتايتون نغر سئلاوي مغلچاون زي اسكمطاون قطتا تغيوتالاچو ز بوتا ليالو ايه عند بكاتم يمياساجين بمسرتو ياند دراسي تلقوا كلوتو عليا يقالات اتتقاقمو ولتهنيا يا عرفت نجر قمر سليتون سلتو يا لن نجر يمادرق اقمو ثالثهنيا دغمو يسون تكرت يمسابو اراتهنيا لي دغمو غصا بحرياتو يميسلبت منغد انذي اراتو مسرتاي نغروش لاچ باند درسس باند دراسيوس يميتاسبو مسرتاي نغروش ودقوم نجر يسمطا يلبولداوين تاريخ ياسجمرو تلقوا نجر የራሱ ህይወት ሌሎችን ማስተማር ይችላል የሚል ነገርና ለህብረተሰቡ ራሱን ያቀረበበት የመጀመሪያው መነሻ በየርኩት አሳ አንድ ሁለተኛ ደግሞ ኡነተኛና ኡነተኛነትን ለማንጸባረቅ በየእንዳንዳችን ህይወት ውስጥ ያለ ኡነት ስላለ ሰዎች በእውቀት ብቻ ይዘውት የሚያምቁት ነገር በጽሁፍ መልክ ላስፈራውና ላስቀምጠው የሚለው ሐሳብ ስላለ የመጀመሪያው የተነሳበት ዓላማ ለዚህ ነው። ሁለተኛው ደግሞ መጽሐፉ ወይንም ደራሲው የተከተለበት የትኩረት አቅጣጫ ምንድናቸው በየሳስብ መጽሐፉ ላይ ሳነብ አራት መሰረታዊ አካላትን ትኩረት ያደረገ ነው ይሄ። አራት መሰረታዊ ነገሮች አንደኛ ሙሩ የት ነው ያለው? ለሙሩ አሳይመንት እየሰጠን ወቃቱን የት ቦታ ላይ እንዴት መቼና ለማን የሚሉትን መሰረታዊ ጥያቄዎች እያንዳንዱ ምሁር የተባለው አካል የተማረውን ትምህርት በትክክል መሬት ላይ አውርዶ መጠቀም እንዳለበት የሚያሳይ ነው አንደኛው። ስለዚህ ምሁራን እያንዳንዳችሁ እዚህ ጋር የተለያየ የውቀት ደረጃ የተለያየ የውቀት እሳቤና አቅም ያለን ሰዎች አለንና በዚህ መካከል ላይ ያለንን ውቀት እንዴት መቼና የት ለማን ነዚህ አራት መሰረታዊ ነገሮች ምን ላይ ሰጠን ለምንሰጠው ምን ላይ ደግሞ የራሳችንን ህይወት ለማስተማሪያነት እንድናቀር አራያ ለመሆን በመካከላችን የተቀመጠው ዶክተር ሳቢ መጻፉ ጅግ በጣም እናመሰግናለን ሁላችንም ስለተሰጠ በተለይ ገለጋ ያው ብዙ ወቀሳ ብቻ ላይ እስቲ ሁለተኛው ሐሳብ ደግሞ ከመሁራን ቅስቀሳ በተጨማሪ ባለሀብቶች የባለሀብቶች من መጨረሻቸው መጀመሪያ አይደል ዘ ኤንድ ጀስቲፋይስ ዘ ሚንስ ይባላል አይደል ያንድ ሰው መጨረሻው ምን ነው የሚነግረው መጀመሪያው እዚህ መጽሐፍ ውስጥ ሳነብ ከምንም በላይ የዶክተር ሳሚስቲ መጨረሻው መጀመሪያ ምንድነው እሱ የተነሳበት ብዙዎቻችሁ እዚሁ ስታነቡ ዛሬ ላይ ለደረሰበት ስኬት ምን ሊሆን እንደሚችል ትገምታላችሁ ያስባል ስታነቡት የምትደርሱበት ነገር ነው ለኔ ግን ትልቁ ትኩረት
ዛሬ ላይ ላለው አቅምና ክህሎት ለሱ ትልቅ ውጤታማ ነው የሁለት ዶክትሬት ባለቤት እንዲሆን ያደረገው መነሻው ሐሳብ ምንድነው በየሳስብ አንድ አንቀጽ ብቻ ታምብላችሁ ከገጠር ከነበረበት ከቤተሰቦቹ ተለይቶ ብዙም ተለይቶ የማያውቅ ልጅ በተከራየበት በሚኖርባት በዛች መንደር የመጀመሪያ ጊዜ ክፍል ውስጥ ገብቶ በዛች ክፍል ውስጥ ሲማር አስተማሪው በእንግሊዘኛ ጀምሮ በእንግሊዘኛ ጨረሰ። ይሄ ነገር ለዶክተር ሳሜ እንግዳ ነው። ቃላቶቹ አያቃቸው መስማትም አልቻለም። ያስገረመው ነገር ግን እሱ አለመቻሉ ብቻ ሳይሆን ተማሪዎቹ ደግሞ የተጠየቁትን ጥያቄ ያስተማሪውን ገለጻ ተረድተው እነሱ ደግሞ ምላሽ ሰጡ። የመለሱትም በአማርኛ ሳይሆን በምን መለሱት? በእንግሊዘኛ። ራሱን እዚህ መሃል ውስጥ አገኘው። ነገር ግን ከነዚህ ሰዎች ጋር ነው የምወዳደረው የራሱ ሐሳቤ ነበር። ግን እንዲህ አደረገ። ተማሪዎች ከክፍሉ እንደወጡ እኔ ክፍል ውስጥ ብቻዬን ቀረው። ሁሉም ተማሪዎች መውጣታቸውን ካረጋገጥኩ በኋላ የክፍሉን በር ዘጋው። መምህራን ያንጠባጠቡትን ጠመኔ ከቁጥር ሰሌዳ ስር ለቀምኩና የክፍሉን በሮች ወንበሮች እንግሊዘኛ በማስተማር ወንበሮቹ ላይ መለማመድ የዘወትር ስራ ያደረኩት። ትርጉማቸውን የማላውቃቸው ከመምህራን የሰማኋቸው የእንግሊዘኛ ቃላት በአጠቃላይ እየተናገርኩ ወንበሮቹ ላይ አከፈከፍኩት። አንዳንዴም የሚሰሙኝ ይመስል ወደ ወንበሮቹ ጠጋ ብዬ ገባችሁ አልኳቸው። አንድ ቀን ግን የክፍሉ ተማሪዎች መስኮት ይመለከቱ ኖራል። በክፍሉ ውስጥ ከወዲያ ወዲህ እየተወረገረው አፌ ላይ የመጣልኝን እንግሊዘኛ እየተናገርኩ ሳወራ አይተው ሳምሶም አበደ ብለው ይጥቋቁምብኝ ጀመር። እኔ ግን እብደት ሳይሆን የቋንቋ ክህሎቴን ለማዳበር የተጠቀምኩበት ልምምድ ነበር። በዚህ መልኩ 3 ዓመታት ተጓዝኩ። የቋንቋ ክህሎቴንም በተወሰነ ደረጃ ለማዳበር ቻልኩ። ለእኔ ትርጉም የሰጠኝ ትልቁ የዶክተር ሳሚ መጨረሻው መጀመሪያ ይቺ ቀን ናት። እጅግ በጣም የሚያስደንቅ ትልቅ ነው። ይሄ ሁለተኛው ላይ ለእያንዳንዱ የሚያነሳበት ሀሳቦች ናቸው። 3ኛው ደግሞ የዚህ የትኩረት አቅጣጫ ወጣቱን የመቀስቀስ ፍላጎት ትልቁ ነገር። ምናልባት ቅድም ፕሮግራም መሪው ያነሳው ሀሳብ አለ። ፕሮግራም መሪው ሲያነሳ ምንድን ያለው? አሁን ዶክተር ሳሜን አንቱ ብሎ ለመጥራት እጅግ በጣም አስቸጋሪ ነው። ለምን? ከቁመናው ከሰውነቱ ቅጥነት እንደውም አሁን ይሻላል አይደል? አረኝ ዶክተር፣ እኔም ብዙ ጊዜ ስለደረሰብኝ ነው። በዚህ ቅጥነቴ ያልደረሰብኝ ነገር የለም። እኔም ባቀመኝና ሰዎች የሚታሰቡት ወይንም የውቀት ልኬት የሚያደርጉት በምንድን ነው? በሰውነት ግዝፈትና ባለባበስ አይደል? ግን እውቀት በዛ ይለካል። በዚህ ምክንያት ወጣቶች ይሆናችሁ ለሁላችንም ትልቅ አሳይመንት የሰጠን ስለሆነ እያንዳንዳችን ከዚህ በኋላ ወጣቶች መኖር ያለባቸውን በወጣትነት እድሜ ውስጥ ማሳለፍ የሚጠበቅባቸውን ትግስት እንዴት መውጣት እንዳለባቸው የሚዳስስ ክፍል ነው። 3ኛው የትኩረት አቅጣጫው የዚህ ድርሰት። 4ኛውና መጨረሻ ላይ የታዘብኩት ኑሮ ትግል ውስጥ ያሉ ሰዎችን ስሏቸዋል። እሱ በኑሮ ትግል ውስጥ ስላሳለፈ በዛ በኑሮ ትግል ውስጥ ግን ቅድም የተነበበው ሀሳብ አባቱ የመከሩት ምክር እርግጠኛ ሆኜ መናገር እችላለሁ። የፈለጋችሁትን ዶክተር ጠርታችሁ ቁጭ አድርጋችሁ ምከረኝ ብላችሁ ብታስቡት በፍጹም አባቱ የመከሩትን ምክር ያመጣል ብዬ ለማሰብ የከበደኝ ነገር ከመከሩት ምክር ልጄ መሬት አትሁን። መሬት ብዙ እንሽላሊት፣ አራዊት፣ እባብ፣ ሌሎችም የምታስተናግድ ናት። ልጄ ሰማይን ሁን። ምድር ተለዋዋጭ ናት። ብዙ ነገር አምቃ ትይዛለች። ነገር ግን ሰማይ የምታስብ ሰማይን የሚዳስስ ትልቅ አመለካከት ይኑርህ። በዚያ አነባበብ ላይ ነው ይሄ ትረካና ቀድም የቀረበው የውጩ ገጽ ላይ የታየው ሐሳብ። ስለዚህ ለዚህ ሁኔታ ኑሮ ትግል ለሆነባቸው ሰዎች ማሸነፍ እንደሚችሉ ያሳየ ድንቅ መጽሐፍ ነው። ተረት ተረት ያልሆነ
منابوي إسابين بيتشالازة يقرقن بأونتن يعني يهو التاريك لي ياستناك قده مسا النزي يه دراسيو يتوكرت عدقا جاو جناجو ليلو يه دراسيو آلاما وسمن جنو بلن سنب آلاما ومس آفو راسو بزولة قرينا كرا عندنا أنبابيان براس متماماً أشون إنديا سادقو تلقون برشاي كفتر سو براسو كتماماً يفلقو بطاري مدرس إنديا ميشن ياسايا مزاقنو عند ولتنيا رقمو تسفا عالمو كرتن يمياسقن الزبن ولتنيا سوستنيا رقمو يجمرنو جماري فتسامي ليسان ندرس لوينم رقمو لامت أرشاكشن مجمريا أنساساكشن ماسامرنا يجمعناه النجار دعمه بفتنا وسطن قام بيهون يعني نتاق سوي ماسال لفن غدا يازن إيه لما شبعت سير يراسي هيوت لهبرت سبي باكر أني للي لوچو كم استمرو كلاسوس قبتو زوج زي استمرا شو سويش كنور كلار ويتلاقي قتامي خذ زاوية دعمه مسافة تستمرني علش بتستمر علش بلو يسافات دين كمسافنا النزيه على ما وشناش ليلو يمسافو أتاك على يزت سوستني على سنمتا مترشاو أتاك على يزتو بزيش مسافلي بغز درجة متوزتنارات أتاك على ستوس دولت متوغز يمتور مسافنا بيشي مساف بزي غز وچوسترغن ولت متو مانو هاي أن مرافو جانو إيان لامنو مرافوج يراسا چيوهن رئس يراسا چيوهن تاريك يراسا چيوهن مواكرا لاش بيان لامنو هيو توست የመጀመሪያው ቹ ምራፎች የሚናገረው ዶክተር ሳሚ ማን ነው? የመጀመሪያ ላይ ስታነቡት ሲያሜውን ከምን አመጣው? ማን ሰየበለት? እናቱ ማን ብለው ነበር? እሱስ ማን አለ? የመጀመሪያው ምራፍ ይችን ምትረክብናት። ሁለተኛው ምራፍ ላይ ደግሞ ስንመጣ በትምህርት ቤት ህይወት ውስጥ የጀመረባትን ጉዞ። ኤውላ ሲያደርግ ግን ለእግሩ ጫማ የለውም። በዛቀ ዝቃዜ ባለ መስመር መታቆት ናቸው አይደል እንደው ማናን ለጊዜ መሰማው ታሪክ ብዙም ጊዜ ጋብ እየተለበሰ አረቄ ምናምን እየተጠጣ ምናምን ነው እኔ ወንድሜ ዛስተ አከባቢ ላይ አስተምሯል እና ጋቢውላ ለብሰው ገብተው የሚያስተምሩበት ብርድ ለመቋቋም ሲሉ አረቄ እየጠጡላ የሚኖሩበት ያንን ነገር ደግሞ በባዶ እግር ሳሉት ይሄንን ነገር አድርጎ ዶክተር ሳሚ የሚያስበው ትልቅ ሰው ለመሆን ዛሬ ጅማሬን ማስተካከል ስለሆነ ትምርት ቤት ሲሄድ ራሱ ነው መጀመሪያ ከናቱ ቀድሞ ትምርት ቤት የተመዘገበው የተመዘገበበት የራሱ አላማ አለው ስታነቡት ለምን የሚለው ጥያቄ ከገጸንባቡ ማግኘት ትችላላችሁ እሱ ለእናንተ የተወኩላችሁ ስለሚሄድ ሶስተኛው ምራፍ ላይ ስንመጣ ግን በጣም የሚያስደንቅ የፍቅር ገደል ሲባል ሰምታችኋል የባለን ሰዎች አይደለም መጠይቀው እናንተ ታውቁታላችሁ ዛሜ ተላዩ ሰዎች ደግሞ በዛ ሲያሜ ተላዩ ታሪክ ፈጽማችሁ በሊዮን ይችላል እገር ግን ከባሌ አከባቢ አልመጣም እኔ ስሙን የሰማሁት ለዛሬ ለመጀመሪያ ጊዜ ነው ምንባቡን ሳነበው ያገኘሁት ግን ያንንም ቦታ በሆነ አጋጣሚ ግን ሄጄ ማይፈልጋለሁ በጣም የሚስብ አስገራሚ ነገር ጫካውን እዛ ቦታ ላይ ያለውን ቦታ እየሳልኩት ነው የሄድኩት ስለዚህ የፍቅር ገደል የሚለው ሲያሜ የተሰኘበት ምክንያት ለምንድን ነው? የአራት ሰዎችን ታሪክ ከራሱ ህይወት ጋር አቆራኝተው እነዛን አራት ሰዎች የፍቅር ገደልን ወደ ጫካ ውስጥ ወስዶ በአሳብ ሁላችንንም ቦታውን እየሳል ነው እንደውም ትልቁን ነገር የሚያሳይልን ቦታና ስፍራ ነው ያቺ ቦታ። ድለኞች ከሆናችሁ እዛች ቦታ ላይ ሄደን የፍቅር ገደል ምን እንደሆነች አይታችሁ ታሪኩ መረጃው እዚህ ጋር ስላለላችሁ ሌላ ታሪክ መጠየቅ ያስፈልጋል አስፈልግማ ስለዚህ መጽሐፉ እነማን እንደሆኑ የሚገርመው ነገር በመጽሐፉ ውስጥ የሳላቸው ከራሱ ከዶክተር ሳምሶን በተጨማሪ የሳላቸው ገጸ ባህሪያት አሁንም በመካከለም እዚህ ውስጥም ልትኖሩ ትችላላችሁ የሚገርመው ተጋብዛችሁ እዚህ ውስጥ ያላችሁ ታሪካችሁን ደግሞ መጽሐፋችሁ ላይ ያገኛችሁ አሬ ዶክተር ሳሚ እንዴት እዚህ ውስጥ አስገባ የተወሰነ ነገር ሼር አድርገን ልትሉ ትችላላችሁ እንግዲህ ያው የታሪኩ ተካፋይ ስለሆናችሁ ይሄን እናንተ ስለዚህ ምራፍ 3 የሚያነሳልን የፍቅር ገደል የሚለው ነገር የሚያሳየው በልጅነቱ ጥያቄ ከመጠየቅ ነገሮችን ከመመርመር ራሱን የሚፈልገው ቦታ ላይ ከማድረስ ወደ ኋላ አለማለቱን የሚያሳየው ምራፍ 4 ገጸ ንባቡን ስታነቡት ነው ምራፍ 4
أقرب يكبس ميكيال بيتا كريستيان فميقبا بسعاد بيتا كريستيان يتوى قل لله تلي ننقلال تكامتو يمنا كدر يسقون ننقلال يسقون ننقلال من هذا الكر بجتنا نايمرو بزان السابي يمياون نقر أسقر نموت يتأيكال ووقتو يمي مندس اللات سوصل الليلة يزال دبر لي يالوتن عند منو كساقينتو الساجون تأيكو مرجعون لما جيت يمي أدرقاتشو تقلال تادا الدكتر السابي يزال قزي يتأيكو نقر لمن كذاكو حالا دولو أمان لج ياتش دول ماننا متات لمن أقل قلوت لو متلو الزاس من تسرى لج إهن السابي كالجنتو متأيك يجمرو دكتر سامي زاري لي لدر سبت مسرة تاوي قزتاو جن ياسقو بينيو تدلك سفرا ياتي فراف اراتلي يالجو تاريخنا وجم رافا مس يتمرت بيت غزا تاريخون يمي اسايو بزاش تاريخ لي قدم مرتاچن ينكاكاچو مسراتاي نغر سلالا لغمو مسو بتمرت حسابوس سليتوس سيمتا يمي ياغنيون مسراتاوي نغر سلامي اساي مراف 6 لي راسون تلك لما درك يجمربتن يمجمريون يسرا هنيتا يمي اساي كمن لجمرة كمن أدرغو من لي لمدرس اللاسة زم كناتو بألاي كناتنا كاباتو كميمت على تلك راسون يماستدادر السابي يازبت تلك مراف يجمرو مراف ستستلي سنبتانو مراف سباتم تمساساي نغرو تشل يميز نغر مراف سباتم كبادو ينورو قزوست بزيو قزوست تلك فتناو تشل أسنفون لمساري ستانا بود شافو لنگراجو نا حساو لانتا تشارستان لاجو وددا نوست بميدبت ناثن لمرداد سيل انشات لمقرات لمفلت بميدبت ساعت بزا شاكاوز قاند وادنيا كنمي ودو وادنيا غار بزا ياسان لفايان دنگت شو يميل دمسي سمانو يميجم مراو تالا قندم مانا وادنياو آيتو سلنا برا دنگتو قدمو تلو تلو تال ودد ترانو سوگن منم مارايا يقولون مروت بيتشان يايو يزال جزيعن راسون أسبو ودلعي سيوتا ناوت أوت أوت أي ميل جنس سما تينغت سيوتا كراسو كأنغت ولي يميلف عند تلك نجار زافلي ودك زافو بزاف ودك ونجار ألفا زر بلوسي ملكة جن دكتور سامين يساتو ميجرم تلك زندورنبر ይሄ የኖረው ትልቅ ውጣውረድ ያሳለፈው ዶክተር ዛሚ ዛሬ ለሁለት ዶክትሬት ባለቤት የሆነው ታላቁ ሰው ዶክተር ሳምሶን የወላጆቹ ምክር ቅድም የተነበበው ሐሳብ ያልኳችሁ ያነሳውላችሁ ብዙቻችን ተመከረናል በልጅነታች ያልተመከረ አለ ብዬ አረሰው እናሏት አውት ውስጥ ያንን ምክር ለሱ የወጣው ምክር ለሁላችን ሆኖ ብንጠቀምበት መሰረታዊ ነገሮችን ማሳየት የሚችል ድንቅ ምክር ነው። ምራፍ 8 ላይ የምናገኘው ትልቁ ሐሳብ የምንዳስስበት ያኛውን ሐሳብ ያዘበት ነገር ነው። ምራፍ 9 ላይ ምራፍ 9 በገጸ ንባቡ ምራፍ 9 10 11 እነዚህ ሶስቱ ምራፎች የሚያሳልፈው አንድ ሰው ለተሰማራበት ሥራ ለሚያደርገው ነገር ተስፋ መቁረጥ እንደሌለበት ተስፋ መቁረጥን አሽከንጥሮ ጥሎ ወደኋላ ወደፊት ብቻ ማለፍ እንዳለበት የሚያሳይ ምራፎች ናቸው። ለዚህ ሶስቱም መሰረታዊ ምራፎች ምራፍ 12 ላይ ግን ስንመጣ ሌላ በዶክተር ሳሚ ህይወት ውስጥ ዛሬ ለስኬቱ መብቃት ትልቅ መሰረት ከጣለችው የባሟ ሴት ታነበላችሁ እና ሁኔታው እንዴት ሆኖ እንዳሳለፈ 75 ሳንቲም ሻማ ብሎ የሰየመበትንም ስያሜ ጭምር የምታገኙበት ምራፍ 13ን በምናነብበት ሰዓት ነው። ምራፍ 14 የብዙዎቻችን ችግር የብዙዎቻችን ምራፍ 14 በጣም ግን ልንተገብረው የምንችል አንዴ ካለፈ ልንመልሰው የማንችለው በጣም አስገራሚው ነገር ስለ ታይም ማኔጅመንት አይደል? ብዙዎቻችን ችግራችን ስላል አራ አበሻረን እንዴ ነው ምን ነው ብዙዎቻችን ባካ አበሻረን ምን ሰዓት ደሞ ማለት ሁለተኛ ደሞ ስኬት ማለት ምን ማለት ነው
አንተው ተሳካለ ሲባል ስኬት ለሚገልጸው የራሱን ብቻ አስቦ ወይስ ከጎን ከዙሪያው ካጣብ ያሉት ነገሮች አመዛዘው? ስለዚህ ስኬትም ቢሆን ምን ያቀና ያስተካከለ ከራሱ ጋር ያሳደገ የነበረን ጉዞ እነዚህ ሶስት ብራቶች ያስተምሩታል። ስለዚህ ለራሱ ለዚህ ነው ራሱ ተምሳሌ ታደርጎ እንዴት ማቅረብ አለብኝ ባቀርበው የተሻለ ነገር አስበን ሁላችንም ከራሳችን ጋር አድርገን የሚያስተምር ምርጥ ድርሰት ምርጥ ሐሳብ ሁለተኛ ታሪክ በሆኑ የሚያስገነዝብ አሳካን አይችል። ስለዚህ ከዚህ ተነሳ የ20ና 21ኛው የመጨረሻው ምዕራፍ ዛድረስ ሄዶ የሁለት ዶክትሬት ባለቤት ሆኖ ለመምጣት የቻለ ጎበዝ ብቸኛው ድማችን ዶክተር ሳይ። ስለዚህ የ25 ሳንቲም ገጽታ ከጨለማ ወደ ምን ወደ ብርሃን ለገና ደግሞ ከመጀመሪያው ከእንግሊዘኛ ደሞ ካደረገበት ምንም ከማይም ከተባሉት መካከል ተገልጦ ዛሬ ላይ ደግሞ ምሁር የኑሮን ሁኔታ ለማሸነፍ ከጅማሬው አንስቶ ደግሞ እስከ መጨረሻ ድረስ የሄደባት የመጽሐፍ ክፍል ብትኖር ዶክተር ሳሚ ያዘጋጃት ታላቅ መጽሐፍ ነው። በዚህ ህይወት ውስጥ ያንንዳዳችሁ ስታነቡ የሚያስበውን ቅድም ያስቀመጥኳቸውን መሰረታዊ ነገር ምሁራን ምን መስራት አለብን? ከኛ ምን ይጠበቃል? መቼ? እንዴት? ለማን? ወጣቶች ተስፋ ላለመቁረጥ የስኬታችንን ጉዞ ለመጀመር ዛሬ ላይ ሆነን ነገን ለማለም እንዴት እንነሳ? ስኬትን ለማጣጣም ከማን ጋር? ከሁላችን በጋራ በአንድነት የምንጓዝበትን የስኬታችንን ሁኔታ ብናጣጣምበት ትልቅ ምክር አዘል ያላት አስተማሪ በኑሮ ውጣውረድና በፈተና ውስጥ ደግሞ እንዴት ማለፍ እንደቻለ ዋሻውን የገለጸበት ሽፍቶች ባሉበት ቦታ ላይ ያውላ ሽፍታ ሊገሏቸው በመጡበት ሰዓት እንዴት አድርጎ እንዳለፈ ካለፈ በኋላ ደግሞ ስኬቱን እንደገና እንዳዲስ እንደጀመረ የሚያሳይ ድንቅ መጽሐፍ ሁላችንም እጅጋ እንድንገባ ሁላችንም እንድናነበው ያሳሰብኩኝ እስካሁን ድረስ ለነበረን ቆይታ እጅግ በጣም አመሰግናለሁ። መልካም ንባብ መልካም ቆይታ ዶክተር ሳሚ ታላቅ አርግልኝ ዘብራት ነው።